ሰላም እንዴት ናችሁ? ትግስት ነኝ። ዛሬም በሌላ ቪዲዮ መጥቻለሁኝ። እንዴት አድርጌ ይሄንን ሻማ እንደሰራው ነው ማሳያችሁ። በተራረፉ ሻማዎች የዚህንም ያበባ ሻማ አሰራር በሚቀጥለው ቪዲዮ ይዤ መጣለሁኝ። ይሄንንም በተራረፉ ሻማዎች ነው የሰራሁት። ለሱ የሚያስፈልገኝ ነገር የምሰራበት እቃ ክር፣ ከለር እና የተራረፉ ሻማዎች ናቸው። ከለሩን አርጌ አቀልጠዋለሁኝ። ሻማ ከተጠቀምኩ በኋላ አልጥላቸው፣ የሚተርፉትን አጠራቅሜ ሌላ ነገር እሰራበታለሁኝ። የተለያዩ ሻማዎች እሰራበታለሁ። ክሩ ወደ ውስጥ እንዳይገባ እንደዚህ ማስያዝ አለብን። ይሄኛው እስኪቀዘቅዝ ድረስ ይኸው የተቆራረጡ ሻማዎች አሉኝ። እነሱን አቀልጣለሁ ከላይ ለማድረጊያ። እነዚህን ከማበራ እኔ እንደዚህ ሰርቼ ማብራት ደስ ይለኛል። እንደዚህ አድርጌ ነው የምጠቀመው። እንዲሁም በጣም ብዙ ጊዜ ነው የሚቆየው። ይሄው እንዲህ ወደ መርጋት ሲል በደንብ አድርጌ አዋህደውና ከላይ አደርግበታለሁ። ይሄው እንደዚህ አድርጌ ነጩን ካረኩኝ በኋላ ከላዩ ላይ በብራውን ያቀለጥኩትኝ አለ ሻማ፣ እሱን አረግበታለሁኝ። ይህንን ይመስላል። ከወደዳችሁት እንደኔ ሻማ ወዳጅ ከሆናችሁ ላይክ፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።